በድል ቃል ኪዳን ብስራት ቀን በዓል ላይ የተሳተፉ የከተማ ወጣቶች በአዲሱ ዓመት ለኢትዮጵያ ብልጽግና የሚጠበቅብን እንወጣለን ብለዋል። በበጎ ስራ ላይ በነቂስ እንሳተፋለን ብለዋል ለኢትዮጵያ ቴሌቪዥን በሰጡት አስተያየት። አስተያየቶቹን ተካት እንመለስ። ሀገራችንን እድገትና ለውጥ ማግኘት የምንችለው የውስጥና የውጭ ጥላቶችን ስናሸንፋቸው ነው። በትልቁ የሚያስፈልገን ነገር አንድነት ነው። አንድነታችን ያስፈልገናል። ብሔርተኝነትን ትተን ሁሉ ነገር ትተን ኢትዮጵያዊነት፣ አንድነታችን ትልቁ የሚያስፈልገን ነገር ይሄ ነው። ያለን ሀገር አንድ ነው። ኢትዮጵያ ነች ያለችን ሀገር። እችን ኢትዮጵያ የምትባል ሀገር በሰላም በፍቅር በመተባበር በመከባበር አብሮነትን በማዳበር አንዳችን ለአንዳችን ተስፋ ብርሃን በመሆን ቀጣዩን ዓመት በመደጋገፍና ብስራት ልክ እንደ ዛሬው የድል ብስራት የቃል ኪዳን ቀን እንደምናከብርበት ቀን ሁላ በዛሬ ዕለት ቃል ኪዳን ገብተናል። ሁሌም 2014 ላይ በሚቀጥለው ዓመት የድል ብስራት ለማብሰር ሁልጊዜም ከዚህ ከገባንበት የህልውና ጦርነት ወጥተን ራሳችንን በልማት ውስጥ አካተን ስራ አጡ ስራ አግኝቶ ልማቱ ተስፋፍቶ የምናይበት ቀን እንዲሆን ወጣቱ ከፍተኛ አስተዋጽኦ ማድረግ አለበትም። የከተማ መስተዳድር የያዛቸው በርካታ የሆኑ የልማት፣ የሰላም፣ በትምህርቱ በተለያየ መንገድ የያዛቸው ሰፊ የሆኑ እቅዶች አሉ። እንግዲህ እንደ ከተማ የአዲስ አበባ ወጣት በነቂስ ከመንግስት ከከተማው መስተዳድር ጎን በመሆን የሰላምን ትርጉም በማወቅ የልማትን ትርጉም በማወቅ የከተማን እድገት በማወቅ በከተሞች እድገት ስኬታማ ሊሆኑ ይችላሉ ተብሎ የሚታሰቡትን አጠቃላይ ከሚወጡት ፖሊሲዎች ጋር ጎን በመሆን በበጎ ፈቃድ ስራ እንዲሁም በተለያየ መንገድ አቅሙ በሚፈቅደው በእውቀቱ በሰላሙ በተለያየ መንገዱ ተሳታፊ ሆኖ ስኬታማ መሆን የሚችልበትን በኋላ ደጀን መሆን አለበት ብዬ አስባለሁ። በኔ በኩል ወጣቱ ካልባሌ ቦታ ከሱስ ከቁማር ከሌላ ቦታ ከሚውል ወደ ጥሩ መንገድ በሚመራውና ጭንቅላቱንም እድሜውንም ጉልበቱንም እውቀቱንም እንዲጠቀምበት በዚሁ መንገድ ላስተላልፍ ፈልጋለሁ። ወደፊት ኢትዮጵያ እኔ በልጽጋ ነው ማየት የምፈልገው። ከዚህ ውጭ ደግሞ ያው ለምልማ ኢትዮጵያ ሀገራችን አንድነት አንድ ሆነን ሁላችንም በአንድነት እንድንታይ ነው የምፈልገው። በልጽገን ውበን እንድንታይ ነው የምፈልገው። ከዚህ ውጭ ደግሞ ያው እኔም የእናትና አባቶቼ አሪያ እዤ ነው ማደግ የምፈልገው። ከእኔ በታች ያሉትም ደግሞ ልክ እኔን ይዞ እንዲያድጉ ስለምፈልግ ማለት ነው። 2014 እንደ ወጣት እናም እንደ ኢትዮጵያ ሁላችንም በሰላም ወጥተን በሰላም እንገባበት ሰርተን ራሳችንን ከፍ የምናደርግበት ጊዜያዊ ደግሞ አሁን የመጣው የጊዜያዊ ጦርነት በሰላም ተቋጭቶ የኑሮ ውድነቱም እንዲሁ በሰላም እና በጥሩ ሁኔታ ተፈቶ የምናይበትን ኢትዮጵያና አገሬን እመኛለሁ። ቀጣይ ዓመትም እንደዚሁ በበጎ ፍቃድ ሌሎችም ወጣቶች እንደኛ በእኛ ተነሳሽነቱ ነው ብዙ የበጎ ፍቃድ ስራዎችን እንዲሰሩ እና ደግሞ ሀገራችን ኢትዮጵያን በበጎ ፍቃደኞች ትልቅ ደረጃ ላይ እንደምትደርስ ትልቅ ተስፋ አለኝ። ማለት በበጎ ፍቃድ ነው ብዙ ነገሮችን የምናደርገው እና በጎ ፍቃድ ማለት በራስ ተነሳሽነት የሚደረግ ነገር ነው እና ያ ማለት ፍቅር አንድነትን ይሰብካል አይደል? በጎ ፍቃደኝነት እና ሀገራችን ኢትዮጵያም እንደዚሁ ፍቅር አንድነት ሰላም ሆና ቀጣይ ዓመት 2014ን እንደምንጀምር ተስፋ አድርገናል።